ቢቸግረኝ እንጂ ማጀቴ ባይሞላ ከጉያ ውጥቼ ቢያሳድግሽ ሌላ ጠልቼሽ አይደለም ልጄ እኔ ድካም ናፍቆትሽ ሁሉ አድሮ ሰጥቶኛል ህመም ወይ ማጀቴ አይሞላ ወይ አብሬሽ አልሆንኩ ይነጋል ይመሻል ሁሌም እንደናፈኩ ልጄ 9 ወር በሆዴ እንደናት ቢይዝሽ ፍቅር መች ይኖራል ጡቴን ሳላጠግብሽ ጠልተሽኛል እንዴ አይተሽ እንደጠላት እኔም ይሰማኛል ወልጄ እንደጣልኳት ጡቴ እየፈሰሰ በመንፈቅ ብተውሽ ከሀገር ወጥቼ የሄድኩት ርቄሽ እንዲደላሽ ልጄ መጎሳቆል ሊቀር በድሎት ላኖርሽ ይቅርታ ደግሜ ከሁሉም አብልጬ መጣ ይሆናል ከልቤ ቆርጬ በርበራቲ ጥንክር በይልኝ ዳምቤት ሽንት ቤትሽን አጥበሽ አፈርድሜ ግጠሽ ሄደሽ ለወንድ ልጅ ፓንት ምትገጂ እጅሽ ይሰበር ከድህነት አያውጣሽ ከመዳም ቤት ኩሽና አትውጪ እንደዛ አይነት ሴቶች አትውጡ እድሜ ልካችሁን በዛ ያኑራችሁ በቃ ናም እያልሽ ኑሪ ናም ማማ ናም ኦኬ እያልሽ ያኑርሽ እግዚአብሔርን ያኑራችሁ እንደዛ አይነት ሴቶች ናችሁ ሴትን የምታሰድቡት እዚህ ሀገር በወር ወጣችሁ የምታገኙት ባል ይቅርባችሁ ምንም شوي وش هذا قرقري يا ربي صفر الله ستيو ምንድነው የምትመሰጭብኝ በመጸልይት መሰለሽ እስቲ ራይ ታይሻል ራይ ወንበሬ ስልጣኔ ታይሻል ስልጣኔ ናፈቀኝ ወንበሬ ናፈቀኝ ደም መጠጣት ናፈቀኝ አስመልሽልኝ ያገር ሰው እንዴናችሁ ደህና ናችሁ ይሄን የምትመለከቱት ያው ደረቅ ወንዝ የሚባለው ወንዝ ነው ይሄን በጎርፍ ተሸራቱ ስንት ሄክታር መሬት የጨረሰው ነው ይሄን ስታዩት እስኪ ምን ይመስማችኋል በይሄ ኩበት የለቀማችሁና አረብ ሀገር አሁን ላይ ቀበጥነን ምናምን እያላችሁ የምትፖስቱት በይሄ መቼም ኩበት ሳለቅሙ ቀበጥነን ምናምን አላላችሁና ያው እኔ ይሄን ሲሳየው በጣም ብዙ ነገር ነው የሚሰማኝ ወደ ጀርባዬ ራሱ